አስደንጋጭ ሰበር መረጃ የኮንዶሚኒየም እጣ ለውጣላቸው ሰዎች ማስጠንቀቂያ ሰጥቷል ከዛሬ ጀምሮ እስከ ጥቅምት 30 ዓ.ም ድረስ ወደ ቤታችሁ ግቡ ይህ ካልሆነ የሽያጭ ውሉ እንዲቋረጥ ተደርጎ ቤቱ ለሌላ ዕድለኛ እናስተላልፋለን ሲል የአዲስ አበባ ቤቶች ልማት ኮርፖሬሽን አስጠነቀቀ በአዲስ አበባ ከተማ አስተዳደር የጋራ መኖሪያ ቤቶች እየገነባ ለቤት ተጠቃሚዎች በጣና በጨረታ የሚያስተላልፈው የቤቶች ልማት ኮርፖሬሽን በሽያጭ ከተላለፉና ውል ከተፈጸመባቸው ቤቶች መካከል የቤት ባለቤቶች ወደ ቤታቸው ገብተው እየኖሩ አለመሆኑን አረጋግጫለሁ ብሏል በእነዚህና ሌሎች ዙሪያዎች ላይ ቤቶች ልማት ኮርፖሬሽን ማስጠንቀቂያ ሰጥቷል ይህንም መረጃ ሰጣቸኋለሁ አብራችሁን ቆዩ ለህይወቱ እጅግ ጠቃሚ ምክሮችና ተሞክሮች ከፈለጉ ቻናሉን አይለፉት ይጠቅሙታል ሰብስክራይብ ያድርጉት ሰላም ሰላም ጤና ይስጥልን እንዴናችሁ የከፍትው ቤተሰቦች ሰላምታ ይበያላችሁበት ይድረሳችሁ የአዲስ አበባ ቤቶች ልማት ኮርፖሬሽን ከዛሬ ጀምሮ እስከ ጥቅምት 30 2017 ዓ ድረስ ቤታችሁ ግቡ ይህ ካልሆነ ግን የሽያጭ ውሉ እንዲቋረጥ ተደርጎ ቤቱን ለሌላ እድለኛ አስተላልፏለሁ ሲል የኮንዶሚኒየም እጣ ለውጣላቸው ሰዎች ማስጠንቀቂያ ሰጥቷል አዲስ አበባ ከተማ አስተዳደር የጋራ መኖሪያ ቤቶችን እየገነባ ለቤት ተጠቃሚዎች በእጣና በጨረታ የሚያስተላልፈው የቤቶች ልማት ኮርፖሬሽን በሽያጭ ከተላለፉና ውል ከተፈጸመባቸው ቤቶች መካከል የቤት ባለቤቶች ወደ ቤታቸው ገብተው እየኖሩ አለመሆኑን አረጋግጫለሁ ብሏል በማስታወቂያው በህጋዊ መንገድ ውል የተያዘባቸው ቤቶች ለህገ ወጥ ተግባር እየዋሉ ነው ያለው ኮርፖሬሽኑ የቤት ባለቤቶቹ ከኮርፖሬሽኑ ጋር በያዙት የሽያጭ ውል ከዛሬ ጀምሮ እስከ ጥቅምት 30 ዓ ም ድረስ ወደ ቤታቸው እንዲገቡም አስጠንቅቋል በተባለው ጊዜ ውስጥ ወደ ቤቱ የማይገባ የቤት ባለቤት የሽያጭ ውሉ በሕግ አግባብ እንዲቋረጥ ተደርጎ ቤቱን ለሌላ እድለኛ አስተላልፈዋለሁ ሲልም አስጠንቅቋል እስከ ተባለው ጊዜ ካልገባችሁ በእጣና በሽያጭ ነው ለሌላ ነዋሪ የማስተላልፈው ያለው የአዲስ አበባ ቤቶች ልማት ኮርፖሬሽን በተለያዩ ጊዜያት በጣና በጨረታ ተላልፈው ነዋሪ ያልገባባቸው የጋራ መኖሪያ ቤቶች እስከ ጥቅምት 30 ቀን 2017 ዓ ም ድረስ የቤት ባለቤቶቹ የማይገቡበት ከሆነ ውል የሚቋረጥ መሆኑን የአዲስ አበባ ቤቶች ልማት ኮርፖሬሽን አስጠንቅቋል ኮርፖሬሽኑ የጋራ መኖሪያ ቤቶች ገንብቶ በተለያዩ ጊዜያት በጣና በጨረታ ማስተላለፉ ተመልክቷል በተለያዩ ጊዜያት በሽያጭ ተላልፈው የቤት ባለቤቶች ውል የተዋዋሉባቸው የጋራ መኖሪያ ቤቶች እስካሁን ነዋሪ ባለመግባቱ ምክንያት የተለያዩ ህጎጥ ተግባራት እየተፈጸመባቸውና ለጸጥታ ስጋትም እየሆኑ ይገኛል ብሏል ነዋሪ ያልገባባቸው የጋራ መኖሪያ ቤቶች እስከ ጥቅምት 30 ቀን 2017 ዓ ም ድረስ ባለቤቶቹ ወደ ቤታቸው እንዲገቡ የማይገቡ ከሆነ ግን የሽያጭ ውላቸው ተቋርጦ ለሌሎች ቤት ፈላጊዎች አስተላልፏለሁ ሲል አስጠንቅቋል ውሉ ከተቋረጠ በኋላም በዕጣና በሽያጭ ለሌላ ነዋሪ እንደሚተላለፍ ነው ኮርፖሬሽኑ ለመጨረሻ ጊዜ ሲል ያስጠነቀቀው። የተወደዳችሁ የከፍትዩብ ተመልካቾቼ ቀደም ሲል ያነበብኩላችሁ ዜና ዛሬ ጠዋት በኢትዮጵያ ሳት አቆጣጠር የተለቀቀ ነው የቤቶች ልማት ኮርፖሬሽን ነው ይህን ማስታወቂያ ለመጨረሻ ጊዜ ሲል የለቀቀው ይህን ተከትሎ እንግዲህ በተለያዩ ማህበራዊ ሚዲያዎች እየተንቀሳቀሰ ይገኛል ማስታወቂያው እኛም እውነትነቱን ካረጋገጠን በኋላ ወደ እናንተ እንዲደርስ ለማድረግ ሞክረናል ነገሩ ምንድነው? ነው በተለያዩ ጊዜያት የኮንዶሚኒየም ቤቶች 460 28 እና ሌሎች ከአዲስ አበባ ቤቶች ልማት ኮርፖሬሽን በእጣና በሽያጭ ስም ወደ እናንተ ይዞረላችሁ ነገር ግን ቤቱን ሳታድሱት እስካሁን ዘግታችሁ ያስቀመጣችሁ የኮንዶሚኒየም እጣ ይወጣላችሁ እንደዚሁም ደግሞ ከኮርፖሬሽኑ ቤት የገዛችሁ አካላት በሙሉ ግለሰቦች በሙሉ እንግዲህ ካአሁን በኋላ ቤታችሁ ውስጥ እስከ ጥቅምት 30 ቀን 217 ዓ ም ድረስ ወደ ቤታችሁ ግቡ ካልገባችሁ ግን ቤቱን እንደማትፈልጉት ተቆጥሮ ለሌላ ቤት ፈላጊ በእጣ ይተላለፋል ሲል የአዲስ አበባ ቤቶች ልማት ኮርፖሬሽን አስጠንቅቋል ይህንም ማስጠንቀቂያ ለብዙዎቻችሁ እንዲደርስ እንግዲህ ከዛሬ ጀምሮ ከወጣበት ጊዜ ጀምሮ እስከ ጥቅምት 3217 ዓ ም ድረስ ተደራሽ እንዲሆን እንግዲህ የቻላችሁትን ያክል ሼር አድርጎላቸው መረጃው በጣም አስፈላጊ ነው ምክንያቱም ያልሰሙ ይኖራሉ እጣ እንደወጣላቸው ገሚሶቹ ለመሸጥ ገሚሶቹ ደግሞ ገንዘብ አጠራቅመው ቤቱን አድሰው ሊገቡበት ያሰቡ ብዙዎች ይኖራሉ ስለዚህ እነዚህ ሰዎች ምንም አልተፈጠረም በሚል መረጃው ሳይደርሳቸው እጅና እግራቸውን አጣጥፈው ቁጭ ብለው በኋላ ላይ መንግስት እንዳለውም ቤቱን የሚቀማቸው ከሆነ ችግር ስለሚፈጥር እባካችው መረጃውን ለብዙዎች እንዲደርስ በተለያዩ ማህበራዊ ሚዲያዎች ሼር አድርጉት ይህንም ለማለት ነው ስለዚህ የአዲስ አበባ ቤቶች ልማት ኮርፖሬሽን ይህንን መረጃ አውጥተዋል ሌላው ከዚህ ጋር ተያይዞ የምነግራቸው ነገር ምንድን ነው ላለፉት ሀያ አንድ አመታት ቤት እናገኛለን ሲሉ እየቆጠቡ ያሉ የኮንዶሚኒየም ቤት የ997 እና የ2005 ዓ ም ተመዝጋቢዎች አሁንም በተስፋ ኮንዶሚኒየም ቤት እየቆጠቡ ይገኛሉ ይህንን ተከትሎ ታዳ ሰሞኑን በተለያዩ ምክንያቶች በተለይም ደግሞ በኮሪደር ልማት ቤታቸው ለፈረሰባቸው ግለሰቦች የኮንዶሚኒየም ቤት እየተሰጠ መሆኑን ተከትሎ እኛ ለ21 አመት ሳንታክት እየቆጠበን እያለ ከኋላ መጥተው በልማት ተነሽ ስም ለሚሰጣቸው ኮንዶሚኒየም ቤት ተሰጪዎች እንደዚ አይነት አካሄድ ኢፍታዊ ስለሆነ መንግስት ይህንን ሁኔታ ሊያቆም ይገባል ሲሉ ጥሪ ማቅረባቸውን ተከትሎ የኢትዮጵያ ሪፖርተር ጋዜጣ ይህንን መዘገቡ ይታወሳል ከዚህ ጋር ተያይዞ እንግዲህ የእጣ እንዲወጣላቸው ሲጠባበቁ የነበሩ በርካታ የ1997 እና የ አምስት ዓ ም ተመዝጋቢ የቤት ፈላጊ ተመዝጋቢዎች አሁንም ድረስ ቁጠባውን እያከናወኑ ያለ መንግስት ግን በተለያዩ ምክንያቶች እነሱን ችላ እንዳላቸውና ይልቁንም በልማት ተነሺ ስም ኮንዶሚኒየማችንን ለሌሎች እያደለብን ነው በማለት ቅሬታቸውን አሰምተዋል በእርግጥ እኛ የመንግስትን አካሄድ አንቃወምም ለልማት የሚነሱ ሰዎችም ቅድሚያ ቤት ማግኘት ይገባቸዋል ነገር ግን 21 ዓመትና ከዛ በላይ ተስፋ ሳንቆርጥ ያለችንን እየወረወርን ቆጥበን እስካሁን ምንም አይነት ኮንዶሚኒየም ቤት እየተሰጠን ባልሆነበት ሁኔታ እንዴት ከኛ በፊት ለመጡ በልማት ስም ኮንዶሚኒየም ቤት ይሰጣል በሚል ነው እንግዲህ ቅሬታ ያቀረቡት የሚመለከተው የመንግስት የቤቶች ልማት ኮርፖሬሽን የአዲስ አበባው ማለቴ ነው ምላሽ ሲሰጥም ደግሞ የኮንዶሚኒየም ቤት ልማት ፕሮጀክቶች ከፍተኛ የሆነ ፋይናንስ ይፈልጋሉ እነዚህም ፋይናንሶች ደግሞ ከባንኮች ተበድሬ ነው ግንባታ ማከናውነው አሁን ላይ ግን ባንኮች ይህንን ገንዘብ ሊሰጡን ፍቃደኛ ስላልሆኑ ከዚህ ቀደም የተሰጡ ብድሮች እስኪመለሱ ድረስ ግንባታ ላልተወሰነ ጊዜ አቁም ያለው ሲልም ምላሽ ሰጥቷል ይህ ብቻም አይደለም ወደ 37 ቢሊዮን ብር እስካሁን እንዲመለስ መደረጉን ተናግሮ የዚህ ያክል ገንዘብ ደግሞ አሁንም ድረስ ያልተከፈለ እዳ አለብኝ ብሏል በተለይ የኢትዮጵያ ንግድ ባንክ ለቤት ልማት ፕሮጀክት የሚውለውን ገንዘብ በማበደር የሚታወቅ ተቋም ነው ይህ ተቋም ታዳ ለቤቱ ልማት ያበደርኩትን ገንዘብ እስካልተመለሰ ድረስ ቀጣይ ብድር ላልሰጥ ይችላለሁ ሲል ማስጠንቀቁን ተከትሎ የአዲስ አበባ ቤቶች ልማት ኮርፖሬሽን የኮንዶሚኒየም ቤቶችን ቀጣይነት ለመገንባት የሚካሄደውን ሂደት በፋይናንስ እጥረት ምክንያት እንቅፋት እንደገጠመው ተናግሯል ስለዚህ የተወደዳችው የከፍትዩ ቤተሰቦቼ በአዲስ አበባ ከተማ በተለያዩ ፕሮግራሞች 28 46 ና 730 ፕሮግራሞች ቤት እንዲገነባላችሁ ተመዝግባችሁ ወይም ደግሞ ቤቱ ተሰጥቷችሁ ያልገባችሁ ካላችሁ ከዛሬ ጀምሮ እስከ ጥቅምት 30 ቀን 2017 ዓ.ም ድረስ በመኖሪያ ቤታችሁ እንድትገቡ እንደዚሁም ደግሞ ኮንዶሚኒየም ቤት ተመዝግባችሁ እየተጠባበቃችሁ ላላችሁ ደግሞ አሁን ባለው ሁኔታ እዳ ውስጥ ስለሆንኩኝ ግንባታዎችን ማስፈጸም አልቻልኩም ግንባታው ፋይናንስ ማግኘት የሚቻል ከሆነ የሚቀጥል ይሆናል እስከዛ ድረስ ግን ታገሱ ተብላችኋል ይህን መረጃ ልስጣችሁ ብዬ ነው የገባሁት ስላደመጣችሁን ከልብ አመሰግናለሁ ሌሎች መረጃዎች ሲመጡ ደግሞ እነግራችኋለሁ እስከዛው ግን ቸሩ ሁሉ በያላችሁበት ይግጠማችሁ ቻው